አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ልጅ ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም ነው። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁኝ። ዛሬ ደግሞ ኢዳም ነው የማዘጋጀው፣ ለየት ያለ ኢዳም ነው የማዘጋጀው። በቂጣም በዳቦም ከሩዝም ጋር ከፈለጋችሁት ነገር ጋር መመገብ ትችላላችሁ። ያው እኔ መመገብ የምፈልገው ከቂጣ ጋር ወይም ለዛሬ ግን ከሸዕርያ ጋር፣ ሸዕርያ በእንፋሎት ነው የምሰራው። ያው ሁለቱንም አንድ ላይ የሸዕርያውን ማሰራር የኢዳሙን ማሰራር አንድ ላይ ለማድረግ ቪዲዮ ስለሚረዝም ስቴፕ ዋን ስቴፕ ቱ ብዬ ከፋፍየዋለሁ። ስለዚህ አሁን ስቴፕ ዋን እንዴት አድርጌ ኢዳሙን ወይም ወጡን እንደማዘጋጅ ነው። የሚያስፈልገን እዚጋ ዶሮ አለኝ፣ በደቃቁ የተከተፈ ዶሮ አጥንትም አለው። እዚጋ የደረቀ ወይን አለኝ፣ ወይም ዘቢብ ማለት ነው። እዚጋ ሎሚ አለኝ። እዚህ ጋር እንደምታዩት ማር አለኝ። እዚህ ጋር ሽንኩርት አለኝ። ቅመም የሚያስፈልገኝ እዚህ ጋር እርድ አለኝ፣ ዝንጅብል አለኝ ፓውደሩ ነው። እንዲሁም ገርፋ ፓውደር አለኝ፣ ጨው አለኝ ማለት ነው። አሁን ወደ አሰራሩ ቀጥታ እንሄዳለን። በጣም አሰራሩ ቀላል እና በጣም ቆንጆ ነው። ሰርታችሁ እንድትሞክሩት ተስፋ አደርጋለሁ ማለት ነው። ቀጥታ ወደ አሰራሩ እንሄዳለን። ጓደኞቼ እዚህ ጋር ድስቴን ጥጃለሁኝ። የወይራ ዘይት እጨምራለሁ። እናንተ የሚመቻችሁን ዘይት መጨመር ትችላላችሁ። ከዛ ሽንኩርቴን እጨምራለሁ ማለት ነው። ብስምላ ሽንኩርቴን ጎረድ ጎረድ ነው ያደረኩት፣ ምክንያቱም በደንብ መብሰል አለበት። እሳቴን ጨመር አድርጌበታለሁኝ። ሽንኩርቴን ትንሽ ልፈሽ ነው እና ወይም ላቁላላው እና የተወሰነ ማለት ነው። እንደዚህ ገልበጥ ገልበጥ አድርጌ በደንብም መክችን ብሎ መብሰል የለበትም። የተወሰነ እንደዚህ አደባልቀው እና ዶሮዬን እጨምርበታለሁ ማለት ነው። እናንተ በሚመቻችሁ በዶሮ በስጋ በፈለጋችሁት ነገር መስራት ትችላላችሁ። ያው እኔ የሰራሁት ዛሬ ለጊዜ በዶሮ ነው የሰራሁት። እናንተ በምትወዱት ስጋ ለምትወዱ ስጋ ለምትወዱ ስጋ በስጋ መስራት ትችላላችሁ። እኔ ያው ዶሮ ነው የሰራሁት። ያንደ ራሳችሁ ፍላጎት የራሳችሁ ፍላጎት ይወስነዋል። አሁን እዚህ ጋር ስጋ ላይ ስጋዬን እጨምራለሁ ማለት ነው። ብስሚላ ብስሚላ እዚህ ጋር ሽንኩርትን አላበሰልኩትም። እናንተ በደንብ ሽንኩርታችሁን ካበሰላችሁ በኋላ ስጋችሁ መጨመር ትችላላችሁ። እኔ ግን ሽንኩርቱ እንደዚህ እንዳለ ቁጭ እንድልልኝ መጀመሪያ ሽንኩርቱን አላቁላለሁት ማለት ነው። እናንተ እንደ ምርጫችሁ ማለት ነው። እኔ እንደዚህ ነው የምፈልገው፣ ምክንያቱም መጨረሻ ላይ ሽንኩርቱ እንዳለ ምክክስ ኃይል እንዳለ እንዲቀመጥልኝ ማለት ነው።
እንደዚህ ትንሽ ከጠበስኩት በኋላ እንገናኛለን። ቪዲዮአችን እንዳይረዝም ማለት ነው። ጓደኞቼ እንደምታዩት ዶሯችንና ሽንኩርቱ ምንም ነገር አልጨመርኩም። ያው የዶሮና የሽንኩርቱ ውሃ ነው እስካሁን ማለት ነው። እንደዚህ ገልበጥ እያደረኩኝ በየሁለት ደቂቃ በደንብ አበስለዋለሁ፣ ምንም ነገር ሳልጨምር ማለት ነው። በየሁለት ደቂቃው እየከፈትኩኝ በደንብ ማማሰል አለብኝ፣ ምንም ነገር ሳልጨምር በራሱ ውሃ መብሰል አለበት ማለት ነው። እናንተ እንደ ድስታችሁ፣ የኔ ድስቴ የድንጋ ነው። ይሄ የድንጋ ድስት ነው፣ አይይዝም ማለት ነው። በየሁለት ደቂቃው እየከፈኩ አማስለዋለሁኝ። ያው ቪዲዮ እንዳይረዝም ማለት ነው። ተመልሰን እንገናኛለን ከሶስት ደቂቃ በኋላ። ጓደኞቼ ከሶስት ደቂቃ በኋላ ይሄው እንደምታዩት እንደዚህ ውሃውን በደንብ እየጨረሰ ነው፣ እየበሰለ ነው ማለት ነው። ያው ዶሮውን በደንብ አድርጌ ነው በትንንሹ የቆራረጥኩት ማለት ነው። እናንተ በአጥንቱን ሳታደርጉ በስጋዋ ብቻ በሰድር ዶሮ መስራት ትችላላችሁ። ያው እኔ ግን አጥንት በአጥንት ነው፣ ያው ግን በትንንሹ ነው የቆራረጥኩት ማለት ነው። እናንተ እንደ ፍላጎታችሁ ማድረግ ትችላላችሁ። ሁሉም ሰው የራሱ ምርጫ አለው። እንደምታዩት እንደዚህ አሁን መብሰል ጀምሯል። ምክንያቱም ዶሮ በትንንሹ ነው የቆራረጥኩት ማለት ነው። እዚህ ጋር ሎሚ ያለኝ፣ ይሄ ሎሚ ራሴ ነኝ ያዘጋጀሁት። ረመዳን ላይ ነው ያዘጋጀሁት። ሙከለል ነው፣ አይበላሽም። ሁለት አመት ሶስት አመት መቀመጥ ይችላል ማለት ነው በተላጃ ውስጥ እና በደቃቁ የተከተፈ ሎሚ ወይም ላይሞን ሙከለል ጨምራለሁ። እዚህ ጋር ጣዕሙን በጣም የሚያሳምርልን ይሄ ሎሚ ሆኖ ማለት ነው። በጣም አሪፍ ጣዕም ይኖረዋል ማለት ነው። እና ይሄ ሎሚ በጣም ቆንጆ ጣዕም እንዲኖረው ያደርጋል ማለት ነው። ሎሚ የማትወዱ ልጆች ካላችሁ አለመጠቀም ትችላላችሁ። ሎሚ የማትወዱ በብርቱካን መስራት ትችላላችሁ ማለት ነው። እዚህ ጋር እንደምታዩት ዝንጅብል ቦርደር አለኝ እጨምራለሁ ማለት ነው። ዝንጅብሌን እዚህ ጋር እርድ አለኝ፣ የተወሰነ እርድ እጨምራለሁ። ጨው እንዳስፈላጊነቱ ስሚላ። አሁን እዚህ በደንብ አዋህደዋለሁ፣ አማስለዋለሁ ማለት ነው። እንዳይዝብኝ ከታች የሆነ ድስቴ ቶሎ ካልቀነሱ ከጋለ በኋላ የድንጋይ ድስት ስለሆነ ሸክላ እንዳይመስላችሁ። ይሄ ድስቱ ድንጋይ ነው፣ ከድንጋይ ተጠርቦ የተሰራ ድስት ነው። አንዴ ከጋለ እሳቱን ቶሎ መቀነስ አለብኝ ማለት ነው፣ እንዳይይዝብኝ እንዳያር ማለት ነው። አሁንም የተወሰነ እንደዚህ ከደን ላደርገውና የተወሰነ ደቂቃ እመለሳለሁ ማለት ነው። ጓደኞቼ ተመልሼ መጥቻለሁ። እንደምታዩት ዶሯችን እየበሰለ ነው። ውሃ ይጨምርበት። እዚህ ጋር የፈላ ውሃ አለኝ። ብስምላ ሆነም የተወሰነ ውሃ ያስፈልገዋል። ትንሽ ልጨምርበት እና በደንብ ባለት አበስለዋለሁ ማለት ነው። ጓደኞቼ ከበሰለ በኋላ እንገናኛለን።
ወገኖቼ ተመልሼ መጥቻለሁ። እንደምታዩት ወጤ ደርሷል ማለት ነው። ጓደኞቼ ኢዳማችን ወይም ወጣችን ደርሷል ማለት ነው። እዚህ ጋር የደረቀ ወይን አለኝ ነው። እዚህ ጋር ገረፋ ቦድር አለኝ። እንደ አስፈላጊነቱ የማትወዱ ልጆች አለመጨመር ትችላላችሁ። ሽንኩርቱን እናንተ መጀመሪያ መከሸን ትችላላችሁ። እኔ ግን እንደዚህ እንደሆነ ስለፈለኩ ነው የተውኩት። እናንተ እንደራሳችሁ ምርጫ አድቅቃችሁ መክተፍ ትችላላችሁ። በደንብ አብስላችሁ ልክ እንደ ዶሮ ቁሌት መጨረሻ ላይ መስራት ትችላላችሁ ማለት ነው። እዚህ ጋር ማር አለኝ ማለት ነው። እጨምራለሁ። ማር የምንጨምረው ከበሰለ በኋላ ነው፣ በቃ መጨረሻ ላይ ማለት ነው። አሁን እሳቴን አጠፋለሁ ማለት ነው። ደርሷል። እንሻላ እንደተመቻችሁ ተስፋ አደርጋለሁኝ። እና የሸዕርያ ወይም ለዳቦ በቂጣ መብላት ትችላላችሁ፣ ማዘጋጀት ትችላላችሁ። እናንተ በጣም ቆንጆ ነው፣ ሰርታችሁ ሞክሩት። ያው ግን እኔ የምጠቀመው ከሸዕርያ ጋር ነው ማለት ነው። እና ይሄን ይመስላል። እንደወደዳችሁ ተስፋ አደርጋለሁ። ኢንሻአላህ ተሰርታችሁ ተጠቀሙ ትላለሁኝ። ቪዲዮ ከተመቻችሁ ሼር፣ ላይክ፣ ሰብስክራይብ ማድረጋችሁን አትርሱ። ያላችሁን አስተያየት በኮመንት ግለጹልኝ። በሌላ ቪዲዮ እስከምንገናኝ ድረስ ኢንሻአላህ መልካም ቆይታ ብያለሁኝ። ቻው።